አይኔ በብራቱ አይቻለው ዘለከነደን አይቻለው የማይቆነው ሲዋ አይቻለው ያለቀው ሲበደል አይቻለው አይኔ አይኔ በብራቱ አይቻለው አዳኝነትን አይቻለው የማይቆነው ሲዋ አይቻለው ያለቀው ሲበደል አንተ ሰላም የተወደዳችሁ የማርሲል ቴሌቪዥን ተከታታዮች በአገር ውስጥና በውጭ ሀገር የምትገኙ የመልካም ወጣት ቤተሰቦች ሁላችሁ ባላችሁበት ቦታ የጌታ ጸጋና ሰላም ከእናንተ ጋር ይሁን። እንደምታውቁት በመልካም ወጣት ማዕከል ግንባታ ከጀመርንባቸው ግዚያቶች ጀምሮ እግዚአብሔር ይረዳን እዚህ ደርሰናል። እየሰራን ያለነው ከምንሰራቸው 12 ህንጻዎች መካከል አራቱን ፎቆች አራቱን ህንጻዎች ነው እየሰራን ያለነው። ስንጀምር የነበረው የብረት ዋጋ የሲሚንቶ ዋጋ እና የተለያዩ ወጪዎች ባሉበት አይደለም ያሉት። ካለው የዋጋ ንረት የተነሳ በብዙ ጥፍ እየጨመረ ነው ያለው። ሆኖም ግን በእግዚአብሔር ደግነት በእናንተም ተባባሪነትና ቸርነት ማከሉ አሁን በመሰራት ላይ ነው የሚገኘው። በርግጥ እግዚአብሔር የሰጠን አገልግሎት እጅግ ታላቅ ነው። ስለዚህ ያለን አገልግሎት ታላቅ ስለሆነ አንታክትም። ትውልዱ ላይ የምንሰራው ስራ እንደ እግዚአብሔር መንግስትም እንደ ሀገራችንም ትልቅ የሆነ ውጤት ሊያስመዘግብ የሚችል ያሁን ተግዳሮትና የወደፊቱን ጥያቄ ሊመልስ የሚችል ትልቅ ተስፋ የተጣለበትን ፕሮጀክት ነው እየሰራን ያለነው። ስለዚህ ታሪክ ብቻ ተናግረን ታሪክ ብቻ አውርተን አይደለም እናልፈው። ለሀገር ለቤተክርስቲያን ለትውልድ የሚጠቅም ትልቅ ስራ ነው ምንሰራው። ከዚህ አንጻር የተለያዩ ተግዳሮቶች ቢኖሩም በአምላካችን ክንዳችንን ያበረታን ካለን ውስንነት ውስጥ እየተቆረስን የትውልዱን ቤት ለመገንባት ዛሬም አንታክትም። ዛሬም እንድትበረታቱ እንድትጠነክሩ እጃችሁ እንዲጠነክር ጸሎታችሁን እንድትቀጥሉ አሁንም እንድትጸልዩልኝ ለኔም ለአገልግሎቴም እንደዚሁም ለፕሮጀክቱ ግንባታ ለቤተክርስቲያናችን ጸሎታችሁ እንዳይቋረጥ ትብብራችሁ አብሮነታችሁ ገዛችሁ እንዳይቋረጥ ለማሳሰብ ወዳለሁኝ። ምክንያቱም ባንድነት ስንጸልይ በተባበረ ክንድ መስራት ስንችል የወቅቱን ጥያቄ ቶሎ በመመለስ ለሚቀጥለው ትውልድ ፈጣን የሆነ መልስ ለመስጠት ይረዳናል እንችላለን ብዬ ስለማስብ ማለት ነው። 50 ሎሚ ለአንድ ሰው ሸክም ነው ለ50 ሰው ግን ጌጥ ነው እንደሚባል ይህ ጥያቄ ለኔና ለተወሰኑ ሰዎች ሸክም ሊሆን ይችላል። ሁላችንም ግን ስንገባበት ለሁላችንም ጌጥ ይሆናል ማለት ነው። ስለዚህ ዛሬ የምትገነቡት የነገ የልጃችሁን ቤት ነው። ምናልባት ዛሬ እናንተ ልጅ የተለያየ ጥያቄ ስለሆነ ይችላል። ነገር ግን ለጎረቤታችሁ ልጅ ጥያቄ መልስ ስትመልሱ ለእናንተም ቤት መፍትሄና መድኃኒት እያስቀመጣችሁ እንደሆነ ላስታውሳችሁ ወዳለሁ። የጎረቤታችሁን ልጅ ያገራችሁን ልጆች ማዳንና መታደግ ያለባችሁ የእናንተ ልጆች በዛው መንገድ ወደ ሌላ ወጥመድና ጨለማ ውስጥ እንዳይገቡ ቀድማችሁ መታደግና መስራት ስላለባችሁ ማለት ነው። ስለዚህ እየሰራን ነው የሚገኘው። አሁን ምን ሰራው እንደነገርኳችሁ ከ12ቱ ህንጻ ውስጥ የምንገነባው አራቱን ህንጻ ነው። አራት ፎቅ በአንድ ጊዜ G+5 የሆኑ ማለት ነው። መገንባት ቀላል አይደለም። በባለፉት ጊዜያቶች እንደምታውቁት ኮቪድ የሀገራችንና የዓለም ትልቅ ተግዳሮት ነበረ። በዛው ውስጥ ግን ተግዳሮቱ ሳይገድብን ሳይከለክለን ሁኔታዎችን እግዚአብሔር አስችሎን በጸጋ ደግፎን እየገነባን እየሰራን ያለ ነው። በተቻለ መጠን ለዚህ ዓመት የመልካም ወጣት ስልጠና አራቱ ህንጻዎች እንዲደርሱልን ለማድረግ የምንችለውን ጥረት እናደርጋለን። ጌታም ይረዳናል ብለን እናምናለን። ስለዚህ በአገር ውስጥና በውጭ ሀገር የምትገኙ የመልካም ወጣት ቤተሰቦች የማርሲል ቴሌቪዥን ተከታታዮችና ወዳጆች የሆናችሁ በንግድ ባንክ በብርሃን ባንክ በአቢሲኒያ ባንክና በኦሮሚያ ህብረት ስራ ባንክ ስክሪኑ ላይ በምትመለከቷቸው አማራጮች በዌስተርን ዩኒየን በማኒግራም እና በተለያየ መልኩ አሁንም ትብብራችሁን አገልግሎታችሁን አሁንም እገዛችሁን እንድትቀጥሉ ላበረታታችሁ ፈልጋለሁ። በዚህኛው ዙር የብሎክ ኤፍን ሁለተኛ ስላብና የብሎክ ኤን አራተኛ ስላብና አምስተኛ ስላብ ለመገንባት የሚያስፈልገንን ብረት የሚያስፈልገንን ሲሚንቶ የሚያስፈልገንን ጠጠር ለመግዛት 500 ቤተሰቦችን ጥሪ ላደርግ እወዳለሁኝ። ጥሪ ያደረኩላችሁ 500 ቤተሰቦች ፍቃደኛ የሆናችሁና ለማዕከሉ ግንባታ ገቢ ማድረግ ፈልጋለሁ እኔም አብሬ አሻራዬን ማስቀመጥ ፈልጋለሁ የምትሉ ካላችሁ በስክሪኑ ላይ በምትመለከቷቸው የባንክ አካውንቶች 5000 ብር ገቢ በማድረግ የኢትዮጵያ ብር ማለት ነው ገቢ ያደረጋችሁበትን ስሊፕ
በቴሌግራም በመላክ ታሳውቁናላችሁ ማለት ነው። እኔም ደግሞ የያንዳንዳችሁን ገቢ ያደረጋችሁበትን ስሊፕ በመቀበል ስም ዝርዝራችሁን ከዛ ላይ በመውሰድ ለያንዳንዳችሁ በስማችሁ የምጸልይና የምባርካችሁ ይሆናል። ይሄንንም አደርገው አንደኛ የላካችሁት ገንዘብ በትክክል እኛ ጋር መድረሱን እንድታረጋግጡ ስለምፈልግም ነው። ሁለተኛ ደግሞ ለመርካም ስራ እንድንነቃቃ እርስ በርሳችን እንተያይ ተብሎ እንደተጻፈ በእግዚአብሔር ቃል የማንተያየው ለዘረኝነት፣ ለክፋት፣ ለአመጻና ለተንኮል ነው እንጂ ለመርካም ስራ ብንነቃቃ ብንተያይ ምንም ችግርና ክፋት የለውም። በርግጥ እስካሁን ድረስ በተለያየ መልኩ በማከሉ ግንባታ ላይ ገቢ ያደረጋችሁ ሰዎች አላችሁ። ሁልጊዜ ባርካቸዋለሁኝ ባላችሁበት ቦታ የእግዚአብሔር በረከት በእናንተ ላይ እንዲሆን ጸልይላችኋለሁኝ። ሁልጊዜ ስለእናንተ አምላኬን እግዚአብሔርን አመሰግናለሁ። እግዚአብሔር ደግሞ የከፈላችሁትን ዋጋ ይረሳ ዘንድ ሰው አይደለም። ይሄንን ሁልጊዜ እንድታስቡ ፈልጋለሁ። በዚህ ስራ ውስጥ የዘራችሁትን ታጭዳላችሁ። በጥቂት የዘራ በጥቂት ያጭዳል፣ በበረከት የዘራ ደግሞ በበረከት ያጭዳል እንደሚል እግዚአብሔር ቃል በምትዘሩት መጠን ነው የምታጭዱት። ስለዚህ የምትልኩልን ሰዎች በቴሌግራም ማለት ነው በ0913100181 በሚለው የስልክ ቁጥራችን የባንክ ስሊፑን ፎቶ አንስታችሁ በመላክ እንድታሳውቁንና እንድጸልይላችሁ እንድባርካችሁ ወደፊትም ደግሞ ከፕሮጀክቱ ጋር ቤተሰብ እንድትሆኑ ላሳስባችሁ እወዳለሁኝ ማለት ነው። ላበረታታችሁ እወዳለሁኝ። በእርግጠኝነት እግዚአብሔር በእነዚህ ቀናቶች ይረዳናል። የሰማይ መስኮቶች ይከፈታሉ። እግዚአብሔር አምላክ እኛንም እናንተንም ያግዘናል። ስራችንን በፍጥነት እናስቀጥላለን ብዬ ሙሉ እምነት አለኝ፣ እተማመናለሁ። ስለዚህ 500 ቤተሰብ ከሀገር ውስጥና ከውጭ ሀገር ያላችሁ በአሜሪካን፣ በካናዳ፣ በአውሮፓ እንደዚሁም ደግሞ በሳውዝ አፍሪካ፣ በአውስትራሊያ፣ በተባበሩት አረብ ኤሚሬትስ፣ በመካከለኛው ምስራቅ የምትገኙ፣ በኤዥያ የምትገኙ ወዳጆቻችን 5000 ብር ብቻ ገቢ በማድረግ የብሎክ ኤን 4ኛና 5ኛ ስላፍ እንደዚሁም ደግሞ የብሎክ ኤፍን 2ኛና ከዛ ቀጥሎ ያለውን የኮለን ስራ አብራችሁ እንድትሰሩ አበረታታችኋለሁ። 500 ቤተሰቦች 5000 ብር ገቢ በማድረግ 2.5 ሚሊዮን ብር ለመሰብሰብ ነው ጥሪ እያቀረብኩላችሁ ያለሁት ማለት ነው። ስለዚህ በርቱ፣ ደውሉልን፣ በ0913100181 ላኩልን፣ እንጸልይላችኋለን። በዛው ቴሌግራም ላይ ስልክ መደወል አይቻልም፣ የቴሌግራም መልእክት ብቻ ለመቀበል ነው ያ ስልክ የሚያገለግለው። የባንክ ስሊፓችሁ ፎቶ አንስታችሁ ላኩልን። እዛው ጋር ደግሞ እንዲጸልይላችሁ የምትፈልጉበትን የጸሎት አርዕስ ስለ ጤናችሁ፣ ስለ ስራችሁ፣ ስለ ፋይናንሳችሁ፣ በተለያየ መልኩ ስለ አገልግሎታችሁ እንዲጸልይላችሁ የምትፈልጉትንም አብራችሁ ኢንቦክስ እንድታረጉልን እጠይቃችኋለሁኝ። ስለ መልካም ምላሻችሁ፣ ቀኛችሁን ስለምትሰጡን እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ይባርካችሁ። ሰላም ሁኑልኝ። ባይኔ በብረቱ አይቻለዋ፣ ትልቅነትን አይቻለዋ፣ የማይኮነው ሲወ አይቻለዋ፣ ያለቀው ሲበድል አይቻለሁ። ባይኔ ባይኔ በብረቱ አይቻለዋ፣ አዳኝነትን አይቻለዋ፣ የማይኮነው ሲወ አይቻለዋ፣ ያለቀው ሲበድል አንተ ለኔኳ አሁን እንደነገርኳችሁ የምገኘው በብሎክ ኤ 4ኛ ስላቭ ላይ ነው። ከዚህ ቀጥሎ ኮለን እናቆማለን። ከዛ 5ኛውን ስላቭ እንሰራለን። ከዛ በኋላ የጣራውን የመጨረሻ ስራ ነው የምንሰራው። ጨረስን ማለት ነው። እግዚአብሔር እየረዳን ነው። እዛ አካባቢ የምትመለከቱት ደግሞ ብሎክ ኤፍ ነው። የብሎክ ኤፍን እየሰራን ያለ ነው። የመጀመሪያውን ስላቭ ሰርተን ኮለን ነው እያቆምን ያለ ነው፣ ለሁለተኛ ስላቭ ማለት ነው። ስለዚህ ይሄኛውን 4ኛውን ስላቭና ቀጣዩን 5ኛ ስላቭ እንደዚሁም ደግሞ የብሎክ ኤፍን 2ኛ ስላቭ ከነኮለኑ ለመስራት 2.5 ሚሊዮን ብር ያስፈልገናል። 500 ቤተሰብ ሆነን 2 ሚሊዮን 500 ሺህ ብር ለብሎክ ኤና ለብሎክ ኤፍ በአንድ ሳምንት ውስጥ እናሰባስባለን። ከነገ ማክሰኞ ጀምሮ እስከ ቅዳሜ ጠዋት ድረስ ገቢ በማድረግ 2.5 ሚሊዮን ብር ለመሰብሰብ እንሰራለን ማለት ነው። በአቢሲኒያ ባንክ 454545 በሚለው እንደዚሁም ደግሞ በንግድ ባንክ፣ በኦሮሚያ ህብረት ስራ ባንክና በብርሃን ባንክ ገቢ በማድረግ ስሊፑን በ0913100181 እንድትልኩልንና እንድጸልይላችሁ በምትፈልጉት አርዕስ ላይ 1 2 3 ብላችሁ አብራችሁ እንድትልኩልን እኔም ደግሞ
ኦድ ሙሉ ቀን የላካችሁበትን ስሊፕ ስማችሁን ከዛ ላይ በመውሰድ የምጸልይ መሆኑን ለገልጽላችሁ ወዳለሁኝ። በላካችሁበት ስልክ መልሰን ያንኑ የተጸለየላችሁን ጸሎት መልሰን ልክላችኋለን። እናንተም ደግሞ አሚን በማለት ተቀበላላችሁ፣ በረከቱን ተካፈላላችሁ። ጌታ ኢየሱስ ይባርካችሁ። ነገ ጠዋት አስተውሱ። ነገ በማለዳ ማክሰኞ ማለት ነው፣ በሚመቻችሁ ባንክ በመሄድ ገቢ እንድታረጉ አሊያም ደግሞ በመረጣችሁት መንገድ ገንዘቡን ትራንስፈር እንድታረጉ አበረታታችኋለሁ። ጌታ ይባርካችሁ።